سلام سلام تنه استلن داود بالالو که ایتیو پروگرامینگ پلیز سبسکرایب لایک شیر ارگولن یهول گیزه ملک تاچنو اهون یمن نایو تیبلن بتا ملکه تایی هونال HTML تیبل ویب سایت لای تیبل مدرگ ایچ چالال سلزی تیبل دیت نادرگ نو یمیلو تیبلن اندامی تاوهکو بگرمه کلای مزعفی اللبن دوک تایپون مزعف اینور بنال من این دوکمنت تایپ نو آه HTML5 نو ایچی HTML5 مالت نو هلوم HTML دوکمنتو چو HTML میلو tag ውስጥ መግባት አለባቸው start tag አለው html end tag አለው ማለት ነው ስለዚህ html ካልን በኋላ head part አለው ስለዚህ ሶስት part እንይድ 1 2 3 እንበልና head ለበለው end tagውንም እዚሁ ላስገባ html-ን ከዛ head ውስጥ መሃል ላይ ላስገባ head ላይ ሁለት ነገር አይተናል አንደኛው meta ብለን car set character setው ምን ይሁንልኝ የሚል ነው ያስቀመጠ የነበረው utf 8 نو مثلقات عالن كذا والا مزقاتي نور بنان إيهنو void tag وين void element نلو عالن بلنان كذا والا دمو title ياسفل لغنال title start tag عالو نزيوم end tag عالو title يكرتا runs another go browser ولي اند title من نيولو title دمو start tag عالو end tag عالو سلزي چين part تجرسن معاتنو head part አሁን ምን ቀረን ቦዲ ፓርት ይቀራል ማለት ነው ቦዲ ፓርት ይቀራናል ስለዚህ ቦዲ ፓርት ስንጽፍ ቦዲ ፓርት እንደተነጋገርነው end tag አለው start tag አለው ማለት ነው ስለዚህ end tag እና start tag ይሄው አስቀምጥን ከዛ መሃል ላይ ምንጽፈው display የሚሆነው ነው ይሄን አይተናል ምናልባት እዚች ላይ display የሚሆነው ብራውዘሩ ይሄ ቢሆን title እዚ ላይ ነው እቺኛዋ ኢትዮ ፕሮግራሚንግ ትላለች ከዛ እዚ ላይ ያለው መሃል ላይ display የሚሆነው ነው ማለት ነው ማለት ነው ከዛ ታይትል ውስጥ እስኪ ምን እናድርግ ምናልባት እናስገባ h2 ልበለው ይቅርታ h2 ልበለው ሄደሩ 1 ከሚሆን 2 ብለው this is about table formation እንላለን ከዛ h2 ራሱ ብናል ይጀምርነው ከዛ ፓራግራፍ ማድረግ አለ ማድረግ እንችላለን ከፈለግን እንችላለን አለዚያ ችግር የለው አሁን ቴብል ብለን እንጻፍ ቴብል ስራልኛል ነው ቴብል እንደሌላው ምንም የተለየ ነገር የለው end tag አለው start tag አለው ቴብል ብለን እዚህ ጋር form ማድረግ እንችላለን ቴብሉን በዚህ ወይ ማስቀመጥ እንችላለን ማለት ነው ቴብሉን ካስቀመጥን በኋላ ቴብል ውስጥ የተለያየ ነገሮች አሉ ምን ምን አለ የሚለው 1 2 3 row አለው ቴብል row አለው ቴብል row ቴብል row end tag አለው start tag አለው end tag አለው start tag አለው table row ነው and row ነው ማለት ነው and row ነው ማለት row ውስጥ ዳታዎች ይኖራሉ and row ላይ አንድ table ቢኖርን የtableው and row ላይ እያንዳንዱ ላይ ዳታ ይኖራል ማለት ነው ስለዚህ ያቺን በተመለከተ ነው ምናልባት ምን ያህል ምን አይነት ነው ምናምን የሚለውን ከማሳየት አንግል እስኪ table ምትል እንፈልግ እቺን ንክፈታትና እስኪ አንዷን ራን እናድርጋት ከዛም ይመጣውን እንየው እቺ እንደ ቴብል ነች እቺ ሮው ነች እቺ ሮው ነች እቺ ሮው ነች ሮው ነው ያንዳንዱ በዚህ ወይ ማለት ነው ምናልባት ቦርደርስ ምናም ስለሌለው ነው ይሄን እንያዝና አሁን ወደ ጉዳያችን እንሂድ ስለዚህ ሮው አንድ ሮው እናስገባ ሮው ስናስገባ ሮው ውስጥ 1 2 3 እንልና ዳታ እናስገባለን ምንድነው ይባለው ቲዲ ይባላል ቴብል ዳታ ማለት ነው ስለዚህ የመጀመሪያው ለምሳሌ አህመድ ልበለው ስም ልጻፍ ሶሪ ስም ልጻፍና ይሄ ኤንድ ታግ ያስፈልጋል ቲዲ ይባላል ኤንድ ታጉ ቲዲ ይባላል አሁን ምን እንሂድ ሌላ እናስገባ ሌላ ማስገባት ማለት ሌላ ዳታ ላስገባ ይሄ ዳታ አንድ ሮው ላይ ነው ያለው ስቲል ከሮው ስላልወጣን ከመጀመሪያው ሮው ከዚችኛው ስላልወጣን አሁን አንድ ሮው ላይ ነው እዚህ ጋር ምን ጽፋቸው ነገሮች ጠቅላላ ቲዲ ይያልን ምን ጽፈው ነገር አንድ ሮው ላይ ነው የሚሄደው ማለት ነው ኤልያስ እንበለው alias እንበለው td እንበል እንዝጋ ሌላ ደግሞ በድጋሚ አንድ ሶስተኛውን እንያዝ td እንበል ከዛ alias sofia ልበል ለምሳሌ sofia እቺን td አልኳት ማለት ነው አሁን ሶስት ዳታዎች እዚህ ጋር አሉኝ ማለት ነው ስለዚህ አንድ ሮው ነው ግን ያለኝ ስለዚህ አንድ ሮውን እንየውና ከዛ ወደ ሌላኛው እንሄዳለን ሴቭ እናድርግ ሴቭ ስናደርግ እንደተነጋገርነው ምናልባት እቺን ሌላ ጋር እንውሰዳት
ቴብል ቴስት ማለት ይቻላል። እሺ ቴስት ዋን ልበለው፣ እዚህ ውስጥ ቴስት ዋን ልበለው እና እቺን ኤችቲኤምኤል ልቀይራት፣ ቴስት ዋን ዶት ኤችቲኤምኤል ይላል ማለት ነው። እስኪ ራን እናድርገው ምን ያሳየናል የሚለውን ነው አሁን የምናየው። ስለዚህ እዚህ ላይ ቻት እናች ደብል ክሊክ ላድርገው፣ ከፈለግኩ ራይት ክሊክ አድርጌ መጻፍ እችላለሁ ማለት ነው። አህመድ ኤልያስ ሶፊያ ይላል። አንድ ሮው ነው ይሄ ነገር፣ አንድ ሮው ስለሆነ ሁሉንም በአንድ ላይ ነው ዲስፕሌይ የሚያደርገው፣ ምክንያቱም የጻፍ ነው አንድ ሮው ብቻ ስለሆነ። ስለዚህ ሮውን እናብዛው፣ ኮፒ ፔስት እያደረግን እዚሽ ጋር እንጻፈው፣ ችግር አለው? ሶስት ኮፒ ፔስት አደረኩት፣ ሶስት ሮው። ምንም ይሁን ይሄን መቀየር እንችላለን። ስለዚህ አሁን እቺን ሴቭ እናርጋትና እስኪ በድጋሚ ራን እናርገው። ራን ስናደርገው አህመድ ኤልያስ ሶፊያ፣ አህመድ ኤልያስ ሶፊያ ሶስት ሮው ይሆናል ማለት ነው እሺ እስኪ ይሄ ነገር ቦርደር የለውም አይደለ? ቦርደር እንዲኖረው እናድርገው። ምን ችግር አለው? ቦርደር ማስቀመጥ ይከብዳል? አይከብድም። ቴብሏ ላይ እዚሽ ጋር እንመጣና ቦርደር ብለን አሳይንመንት ኦፕሬተር አንድ ቁጥር እንጻፍ። እዚሽ ላይ አንድ አድርገው ቦርደሩን፣ ሁለት አድርገው፣ ሶስት አድርገው መጻፍ ነው ማለት ነው። ስለዚህ ራን ስናደርገው አሁን እናየዋለን። ራን ስናደርግ ቦርደር ያስቀምጥለታል ማለት ነው። ስለዚህ ቴብሉ ቦርደር ሊኖረው ይችላል የሚለውን ሐሳብ ነው እዚህ ጋር የምናስተላልፈው። ቴብሉን ሰራን፣ ለቴብሉ ቦርደር አደረግን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን። የሚቀጥለው ላይ ይሄችን ሻል አድርገን እናመጣታለን እንላለን። ባይ ባይ።